ናችሁ? ሰላም ነኝ። እንኳን ቻናሌ በሰላም መጣችሁ። ዛሬ በሌላ የዛራ ሁሌ መጣሁት ዛራ ሴል ሆል ማለት ነው። ከዛራ ሴል ምን እንደገዛ ሆይ ማሳያችሁ እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እናጠይቃለን። ማሳያ ቀሚስ ነው የምትሰለች ናት። ፖልካዶት የሚባለው ቀሚስ ነው። እንደምታየው እዚህ ጋ የወገቡ ላይ ሁለቱም ቦታ ቀዳለው እና ቅዱ እስከ ኋላው ድረስ ይዞራል። ዙሪያውን ነው ጋ ዚፕ አላት። መልኩም በጣም ያምራል። ቤዥ ነው ነው ማንገቻው እንደዚህ ቀጠን ያለ ማንገቻ ነው። እዚች ጋ ደግሞ ትንሽ ሽብሽብ አላት። ቁመቱ እታች ድረስ ይሄዳል ይታያቸዋል። እና እልል ያለ ጨርቅ ነው። ይህንን ነገርም ይመስላል ማቴሪያሉ። ሁለተኛ ቀሚስ ይህንን ይመስላል። እችን የመሰለች ኦሬንጅ ቀሚስ ናት። እንደምታዩት ሙሉ ነው። እዚህ ጋ ዲፕ ስለሆነ ከታላው ታች ድረስ ቁመቱ እስከ ጉልበቴ ድረስ ነው። ጨርቁ ደግሞ ሲልክ ጨርቅ ነው። በጣም ያምራል። ኋላው ይህንን ይመስላል። በጣም ታምራለች። ይሄ ሳይዝ ስሞል ነው። 3299 ነበረ። 299 የሚቀጥለው አውትፊት የምን ይመስላል? መጀመሪያ ማሳያችሁ ቺቶፕ ናት። መጀመሪያ ቺቶፕ ናት። እንደምታው ዋን ሾልደር ነው። ሪፕድ ማቴሪያል ናት። ከለሩ ቤሽ ከለር። ይሄ ሳይዝ ስሞል ነው። አዶኖ ምን ያህል እንደነበረ ፎርት ላይ ሰው አሁን 599 ሆኖ የገዛሁት ማለት ነው። አብረ ፔሪ ያደረጉት ደግሞ ይሄ ሱሪ ዋይድ ሌግ የሚባለው አይነት ነው። በጣም ሰፊ ነው። እንደዚህ ለሙቀት ምቹ የሆነ ሱሪ ነው። ዌይት ነው። ማቴሪያሉ ኮተን ይመስለኛል። በጣም ቆንጆ ማቴሪያል ነው። ይህ ሳይዝ ስሞል ነው። ከ3299 መሰለኝ የገዛሁት ጊዜ ከእሱ ጋር እናገኛል። ሁለተኛው ሱሪ ደግሞ ይሄንን ይመስላል። ይሄም ላይት ዌይት ነው። እንደምታዩት ይሄ ገጠም ስላልሆነ ወገቡ ሰፊ ነው። ስለዚህ እኔ አስጠቅመዋለሁ። በዚህ ምክንያት ትንሽ የሰፋ ይመስላል። ግን ይሄ በዚህ ሞመንት ሰፋ ሊሆን አይሰፋም ነበረ። ወገቡ ትንሽ ሰፍቶኛል። በጣም ማቴሪያሉ በጣም ነው ደስ የሚለው፣ ቅልል ማለቱ ለው ሙቀት በጣም ተስማሚ ሱሪ ነው ይሄ። ይህም ሳይዝ ስሞል ነው። ከ4599 1299 ያ ሁለቱም ሱሪ ደግሞ ኪስ አላቸው። ያኛው ኪስ አለው፣ ያኛው ኪስ አለው። ሌላ ሱሪ ደግሞ ይሄ ጅንስ ነው። ስሊም ፊት የሚባሉት ጅንስ ነው። እዚህ እግሩ ላይ ስፕሊት አለው። ሳይዝ 10 ዋጋው ደግሞ ከ2999 599 ማለት ነው። እና እሺ የሚቀጥለው ቶፕ ደግሞ ይህንን ይመስላል። በኋላ ይህንን ይመስላል። በጣም አሪፍ የሰመር ቶፕ ናት። ፕራይስ 2599 ነበረ። እኔ 599 ነው የገዛሁት ማለት ነው። በጣም ነው የምታምረው። በሰመሩ እንደዚህ ይለበስና ከዛ ደግሞ አየሩ ሲቀየር በሸሚዝ ላይ ማድረግ ይቻላል ማለት ነው። ችን እንደምታዩት ይሄ ፓፍ ስዊት ናቸው። ይሄ ቦዲ ስዊት ነው። ያው በጣም ይዘጋል። እኔ ግን ያው እንደዚህ መድረኬ ነው የማደርገው ማለት ነው።
በጣም አሪፍ ፕሮጀክት ነው። ስለ ነው ማቴሪያሉ ኮተን ነው። ይሄ ሳይዝ ስሞል ነው። ከ1999 ማለት ነው። ሌላ የገዛኋት ነው እችኛዋ ናት። በጣም ነበር የወደድኳት። እዚህ ጋር ሮሽን ዲቴል አለው። እዚህ ጋር የዶቃ አይነት እንትን አለው፣ ጌጥ አለው። ማንገቻዋ እንደዚህ ቀጠን ያለች ናት። ይሄም ጎንና ጎኑ ሮሽ ዲቴል አለው። እኔ ኖርማሊ ሳይዝ ስሞል ነው የማደርገው። የዛራ ግን አይገባም ጭራሽ። ስለዚህ ይሄ ይመለሳል ማለት ነው። ማቴሪያሉ ይሄን በጣም አሪፍ ነው። በጣም ደስ ይላል። የሚመች ነው። ይሄ ይመለሳል ማለት ነው። ሌላ ሁለተኛ የሚመለሰው ይሄ ነው። ይሄ ከለሩን በጣም ነበር የወደድኩት። በጣም ጠባቦች ናቸው። ለመግባት አይመችም። በተለይ እጁ በጣም በጣም ነው ውቅር አድርጎ የያዘኝ። ይመለሳል። በመጨረሻ የማሳያቸው ቀሚስ ይሄ ነው። ታች ድረስ ማሳያቸው ረጅም ቀሚስ ነው። ከጭምጭምቴ ድረስ ይደርሳል። በጣም ብዙ የሆነ ዲቴል አለው። እዚህ ጋ ክሪስ ክሮስ ዲቴል አለው። እዚህ ጋም ሁለተኛ ሌላ ዲቴል አለው። ገቡ እዚህ ጋ ከታ ዲቴል አለው። ኋላው እንደዚህ ይሄንን ይመስላል። ከላይ ክሪስ ክሮስ ዲቴል አለው። ታቹ ክፍት ነው። በጣም የሚያምር ቀሚስ ነው። ይሄም ቬሪ ላይት ዌይት ነው። እጁ ድረስ ይደርሳል። ሰብስብ የሆነው ማለት ነው። በጣም የምታምር ቀሚስ ነው። ዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። ስለተመለከታችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።